سلام ጤና ይስጥልኝ ውድ ተከታታዮች እንዴት ናችሁ ሰላም ናችሁ ዛሬ ደግሞ እንደዚህ በጣም ቆንጆ አማራጭ የሚሆን የቅንጨ አሰራርና እንዲያጾም ማለት ነው እንዲሁም ደግሞ የጨጨብሳ አሰራር በጣም በቆንጆ ሁኔታ በመትወዱት መልክ እነት ወዱታላችሁ በሱ መልክ ነው ዛሬ የምንሰራው በጣም የሚጣፍጥ ነው ዛሬ እሱ ነው የምንሰራው እንግዲህ ለቻናል ያዲስ ሆናችሁ ደግሞ ዛሬ ገና ወደኔ ቻናል የመጣችሁ ደግሞ ሰብስክራይብ ላይክ ያረጋችሁ ቻናሌን ደግፉልኝ እንኳን ደህና መጣችሁም እላለሁ እንግዲህ ዛሬ ደግሞ ለአማራጭ የሚሆን ቆንጆ የቁስ አሰራር ነው የምንሰራው አሁን እንደዚህ ያማረ ቆንጆ ስራ እንሰራለን ነባር ቤተሰቦችም አበረታቱኝ ደግፉኝ ላለው በጣም የሚጣፍጥ ቆንጆ ቀለል አድርገን ቁርስ እንሰራለን አሁን ወደ ሙሉ ስራው ደግሞ እንግባ አሁን እዚህ ጋር ለጨጨብሳችን ሳህን አምጥቻለሁ እዚህ ጋር የጤፍ ዱቄት ነው ያለኝ እዚህ ጋር የጤፍ ዱቄት አምጥቻለሁ ከሱ የሚበቃኝን ያክል የጤፍ ዱቄት አረጋለሁ የጤፍ ዱቄት ብዙ ጊዜ ይወልዳል ይባላልና ቶሎ ነው ብዙ የሚሆነብን ስለዚህ እያየን ብናቦካ ነው ቆንጆ ትንሽ ነው ያለው አንዳንዴ ብዙ ይሆነብናልና እንደሱ እንዳይበዛብን እያየን እንጨምር ቆንጆ ነው እዚህ ጋር የተወሰነ ጨው ሮቤ ሻይ ማንኪያ ጨምራለሁ በኋላ በርበሬ ስለምናደርግ እንዳይበዛብን ማለት ነው አሁን ሌላ ምንም ጨምረው ነገር የለም ጨውን ብቻ እንደዚህ አድርገን ያው ለጤናችን እንደዚህ በጤፍ እንጠቀም ጨጨብሳ ቆንጆ ነው አሁን ውሃ እያደረኩ አቦካለሁ ያው እንደዚህ ያህል ቅጥነቱን እንደዚህ አርጌዋለሁ ያው እንዲሄድልን እንደዚህ ቀጠን ስናረገው ቆንጆ ነው ያው ከነጭ ዱቄት ለመራቅ ስለነው ብዙ ጊዜ በጤፍ ነው የምጠቀመውና በጤፍ በአጃ እንደዚህ ስንጠቀመው ቆንጆ ነው እንዲሁም ደግሞ ማሽላም ከዚህ በፊት ሰርቼ አቃለሁና እንዲ ሲሆን ጥሩ ነው ለጤናችን ጥሩ ነውና አሁን እንጋግረዋለን አሁን እዚህ ጋር የምሰራበትን ጥጃ አለው መጥበሻ ነገርናትና እንደዚህ ለንት መጋገሪያ ነው የምትሆነው እሱ ላይ አረፊ ጋግረዋለሁ ቀጠን ያለ ስለሆነ ያው እንደዚህ አርገን ቀስ እያልኩ አድርቀዋለሁ ደረቅ ያለ ቂጣ ነው መጋገረው ያው እንደዚህ ቆንጆ ሆኖ በስሎ ደርሶልኛል እንደዚህ ሌሎቹንም ጋግሬያለሁ እዚህ ጋር በሰፌድ ነው ያወጣሁት ያለሁት ለምን በሰፌድ ላይ ስናወጣው ቅንብር ይልልናል እንደዚህና በሰፌድ ላይ ያወጣሁት በሌላ ላይ ውሃ ስለሚይዝብን ለበኋላ ያስቸግረናል ለዛ ብዬ ነው እዚህ ጋር አሁን ለምንሰራበት መጥበሻ ጥጃለሁ እዚህ ጋር የተወሰነ ሽንኩርት እዚህ ላይ አደርጋለሁ ያው ይሄን ያህል ሽንኩርት አድርጌያለሁ ግማሽ ሽንኩርት ነው መካከለኛ ሽንኩርት ነው የከተፍኩት ግማሹን እዚህ ጋር አድርጌዋለሁ ግማሹን ደግሞ እንሰራበታለን ደግሞ እንደገና ያው ለቁርስ አማራጭ የሚሆኑ ነገሮች ነው ዛሬ እንግዲህ የምንሰራ አሁን ይሄን ደግሞ እናቀላላለን ይሄው አሁን እንደዚህ በደረቁ ትንሽ ትልየዋለሁ አሁን ተወሰነ ዘይት ጨምራለሁ ያው ዘይት ነው እንግዲህ የምንጨምረው ይሄ የምንሰራው እንግዲህ በጾም ሰዓት ስለሆነ ለዛ ነው እንደዚህ ሽንኩርት አቅላልቼ እንዳማራጭ የምንሰራው ያው ዘይት ይሄን ያህል ጨምሬያለሁ ያው እንደዚህ ቀላ ያለ ቆንጆ ሆኖ እየተቆላላ ነው አሁን ትንሽ በርበሬ እንጨምርበታለን እና በርበሬው ደግሞ እንዳይቃጠልብን ትንሽ ውሃ አረግበታለሁ ያው በርበሬው እንዳይቃጠል ነው እንጂ ብዙም ውሃ አናረግበትም
ይሄው እንደዚህ ቆንጆ ሆኖ እየተቆላላ ነው። ትንሽ ጨውን ጨምርበታለን። ያው ቀደም ጨው ምጥቂጣው ላይም ስለጨመርንበት እንዳይበዛብን፣ እንዲሁም የበርበሬውም ስላለ እንዳይበዛብን ነው። አሁን እሳቴን አጥፍቻለሁ። ይሄንን ትንሽ በረድ ሲል ቂጣውን ቆራርሰን እንጨምረዋለን። ያው በእጄ ስለማሻው እንትን እንዳይልብኝ ነው፣ እንዳያቃጥለኝ ብዬ ነው። ይሄው እንደዚህ ሆኖ አድርጌ እሳቱን አጥፍቼዋለሁ። ትንሽ በረድ ሲል ደግሞ ቂጣውን ጨማምረን ደግሞ እናሸዋለን። አሁን ቂጣውን እዚህ ጋር እንደዚህ አድርገን ቁርጥ እናደርገዋለን፣ በትንሽ በትንሿ ማለት ነው። እንደዚህ አድርገን እንዲህ እያደረግን ያው በኋላ ሲታሽ እንትን እንዲልልን አነሳ አነሳ አድርገን ብንቆራርጠው ቆንጆ ነው። ይኸው እንደዚህ አድርጌ ቆንጆ አድርጌ ቆራርጨዋለሁ። አሁን እሽት እናደርገዋለን። አሁን እዚህ ቁሌታችን ላይ ይኸው እንደዚህ አድርገን ስለበረደልኝ እንደዚህ አድርገን እንከተውና መጀመሪያ በእንደዚህ ትንሽ ሞቅ ሞቅ አደርገዋለሁ። እሳቱን ለኩሼ ቆንጆ ይሆናል። እንደሱ ሲሆን ውስጡ ግብት ይልልንና ቆንጆ ይሆናል። ያው እንደዚህ አድርጋችሁ ልብስ ካደርጋችሁት በኋላ እንደዚህም ማቅረብ ይቻላል፣ ግን ቢታሽ ደግሞ ቆንጆ ነው የሚሆነው። ሲታሽ በደንብ ውስጡ ይገባና ለመብላትም አመቺ ስለሚሆን እኔ አሁን አሸዋለሁ ትንሽ። ግን እሳት ላይ እንደዚህ ደግሞ ትንሽ ለኩሰ ነው ሞቅ ስናደርገው ይጣፍጣል። ውስጡ ድረስ ግብት ይልልናል፣ ያቁላላ ነው ቁሌቱ ማለት ነው። ይኸው እንደዚህ አድርጌዋለሁ። አሁን በእጄ ቆንጆ አድርጌ እንደዚህ እሽት አድርገዋለሁ። በእጅ ሲታሽ በጣም ቆንጆ ይሆናል እና በእጃችሁ እንዲያርጋችሁ እሽት አድርጉት። ቆንጆ ውስጡ ግብት ብሎ ፍርፍር ይላል፣ ለአበላለም አመቺ ይሆናል። ይኸው እንደዚህ አድርጌ ቆንጆ አድርጌ አሽቸዋለሁ። እዚህ ጋ ሞቅ ሞቅ ያረግኩት ሰሊጥ አለኝ። ሰሊጥ ትንሽ አረግበታለሁ። ሰሊጥ ስታረጉበት ቆንጆ ይሆናል። ያው የጾም ሰዓትም ስለሆነ እንደ አማራጭ እንዲህ ሰሊጥ አድርገን እሱንም ትንሽ ገባ እንዲል እንደዚህ አድርገን ሰሊጡን አሸት አሸት እንደዚህ እናደርገዋለን። በጣም ቆንጆ አማራጭ ነው የሚሆነው። በጾም ያልሆነ ሰዓት ራሱ በቅቤው ሰዓት ራሱ ትመርጡታላችሁ። እንደዚህ አድርጋችሁ ቆንጆ አድርጋችሁ እንዲህ ስትሰሩት ይጣፍጣል በጣም። ይኸው አሁን እንደዚህ አድርገንበታል። አሁን ይሄን አስቀምጠን ደግሞ ሌላውን እንሰራለን። አሁን እዚህ ጋር ደግሞ ቂንጫችንን ልንሰራ ደግሞ እዚህ ጋር የተወሰነ ዘይት አድርጋለሁ። ቂንጬ ቀቅዬ ነው ያመጣሁት። እንግዲህ ሌላ ጊዜ እንደምቀቅለው ስለቀቀልኩኝ ለዛ ብዬ ነው። እዚህ ጋር ዘቢብ አለ። ዘቢቡን ጠብሰዋለሁ። ዘቢቡን በዘይቱ እንዲያርጌ ጥበስ አድርገዋለሁ። ያው ሩዝ ላይ እንደምንጨምረው ማለት ነው። ያው ጾም ሰዓት ላይ ስለምንሰራ እንደዚህ አጣፍጠን ደግሞ ቆንጆ አድርገን ደግሞ እንሰራለን። በጣም ትወዱታላችሁ። ቆንጆ አማራጭ ነው የሚሆነን። ይሄው እንደዚህ ቆንጆ ተጠብሷል። አሁን ይሄንን እንደዚህ ተጠበስ ነው በጣም እንዳያረብን ይሄን አነሳዋለሁ። አሁን እዚሁ ያነሳንበት ላይ ዘይቱ ላይ ደግሞ ሽንኩርት እንጨምራለን። ቅድም ከጨጨብሳ የተረፈኝን ግማሽ ሽንኩርት ደግሞ ለዚህ ተጠቀምኩት። አሁን ሽንኩርቱ እንደዚህ እየተቁላላለኝ እዚህ ጋ ነጭ ሽንኩርት አለኝ የተወሰነ አንድ ሶስት አራት ፍሬ ነው የከተፍኩት። አሁን እሱንም ትንሽ ከዚህ ጋ ያው ነጭ ሽንኩርት ሲገባበት ቅንጬ በጣም ነው የሚጣፍጠው እና
አሁን በዚህ ነጭ ሽንኩርቱ ከዘይቱና ቀይ ሽንኩርቱ እንዴት ተቆላላለና እዚህ ጋር ተወሰነ ጨው ጨምራለሁ። ቅንጨውስ የተወሰነ ስለጨመርኩኝ አሁን እዚህ ጋር ደግሞ እንደዚህ እንጨምርበት ያሰማና ቆንጆ ይሆናል። እንዲሁም ደግሞ እዚህ ጋር የተወሰነ ኮረሪማ ማለት ነው። ያው ቅቤ ቅቤ እንዲዘለል የቅቤ ጣዕም ያመጣልናል እና ቆንጆ አይነት ቃና ያመጣልናል። አሁን እንዳይቃጠልብኝ እሳቱን አጥፋለሁ። እሳቴን አጥፍቻለሁ። ኮረሪማው ቃናውን እንዳይቀይርብን እሳቱ ከዘይት ጋር ሲገባ እሳቱን ቶሎ ማጥፋት አለብን። ውሃም ስለሌለው ቶሎ ይቃጠልብናል። ይኸው እንደዚህ አድርጌዋለሁ። አሁን ቅንጨውን እንጨምራለን። ቅንጬ እንደዚህ ቤት ውስጥ የተቀቀለ ቅንጬ ነበረኝ እና የተወሰነ ቅንጬ እዚህ ላይ አደርጋለሁ። ይኸው ይሄን ያህል ቅንጬ ጨምሬያለሁ። የሚበቃኝን ያክል አሁን እንደዚህ አዋህጀዋለሁ በደንብ። እዚህ ጋር አሁን የጠበስነውን ዘቢብ ደግሞ እንጨምርበታለን። በቃ በጣም ቆንጆ የጾም አማራጭ የሚሆነን የቅንጬ አሰራርና እንዲሁም ደግሞ ጨጨብሳ ነው። አሁን ደግሞ በቃ ላይ አድርጌ ደግሞ ይዤውን መለሳለሁ። ይሄው ተመልካቾቼ ዛሬ እንግዲህ የሰራ ነው የቁርስ አማራጫችን እንደዚህ በቆንጆ ሁኔታ ደርሷል። በጣም ለቁርስ አማራጭ የሚሆኑ ናቸው ሁለቱም እና ለጾም ሰዓትም ባይሆን ሌላ ጊዜም ደግሞ ብትመገቡት በጣም ቆንጆ ነው። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ ሌላ ጊዜ ደግሞ የተለየ አሰራር ደግሞ ሌላ ስራ ደግሞ ይዤ እመለሳለሁ። እንግዲህ አበረታቱኝ እላለሁኝ። ስራዬን ከወደዳችሁት ላይክ አድርጋችሁ ስራዬ ሌሎች ሰዎች ዘንድ እንዲደርስልኝ አድርጉልኝ። በጣም ነው የማመሰግነው ሁሌ ስለምታበረታቱኝ ስለምትደግፉኝ፣ እግዚአብሔር ይስጥልኝ። በሚቀጥለው እንገናኛለን። ሰላም ሁኑልኝ። ቻው።